ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች አሁን የደረሰኝ ሰበር መረጃ አለ ክብራን አድማጮች ከደቂቃዎች በፊት በወጡ ሰበር መረጃዎችና ኔም ከዚህ ቀደም በነበረኝ የዜና ዘገባ ወደ እናንተ እንዳደረስኩት የትግራይ ክልል ጊዜ አስተዳደር የተኩስ አቁም ስምምነት እንዲደረግ የፌዴራል መንግስቱን መጠየቁንና ከዚህም በማስከተል ደግሞ የፌዴራል መንግስቱም የቀረበውን የተኩስ አቁም ስምምነት መቀበሉን እንዲሁም ደግሞ የፌዴራል መንግስቱ የሰራዊቶችም የመከላከያ ሰራዊትም የፌዴራል ፖሊስም ሙሉ በሙሉ የትግራይ ክልል መቀሌን ለቆ ሙሉ በሙሉ መውጣቱን መገለጹ ይታወቃል እንግዲህ ይህንን ተከትሎ በትግራይ ክልል አጠቃላይ ባለው ሁኔታ በተመለከተና በህወሀት ዙሪያ የፌዴራል መንግስቱ ከደቂቃዎች በፊት መግለጫ አውጥቷል የፌዴራል መንግስቱ የሰጠውን ሙሉ መግለጫ ቃል በቃል እንደሚከተለው የማቀርበው ይሆናል ሌሎችም ተጨማሪ መረጃዎችን በፍጥነት እየወጡ በመሆኑ ሁሉንም ለመከታተል የዩቲብ ቻናሌን ሰብስክራይ አድርጋቸው የዶል ምልክቷን መጫን አተዘንጉ ወደ ዝርዝሩ የፌዴራል መንግስቱ መግለጫ አለፍኩ ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የተሰጠ መግለጫ አሸባሪው የህዝባዊ ወያኔ ሀርነት ትግራይ ህወት ቡድን ባለፉት 30 ዓመታት በሀገሪቱ ላይ ትውልድ ገዳይ መከራ ማስከተሉ ይታወቃል ኢትዮጵያውያን ከዳር እስከ ዳር ባደረጉት መራር ትግልም ይህ መከራ ተወግዷል ያለፉ በደሎችንም በቅርታ ለመሻገር የለውጡ ኃይል አድርጎት የነበረውን ተደጋጋሚ ጥረትም ማንም የሚያስታውሰው ነው በፍቅር እንደመር በይቅርታ እንሻገር በሚል መርሃችን መሠረትም ሁልጊዜ እያፈረስን ከምንገነባ ያለፈውን በይቅርታ የሚመጣውንም በካሳ ለማለፍ ጥረት አድርገን ነበር የኢትዮጵያ ህዝብም ለሁላችንም የመታረሚያ እድልም ሰጥቶን ነበር ይሁን እንጂ የህዝባዊ ወያኔ አርነት ትግራይ ህወሀት ቡድን ኢትዮጵያን አፈራርሼ ፍርስራሹን እየሸጥኩኝ ካልተጓዝኩ በሚል የህዝቡን ይቅርታ ከቁብ አልቆጠረውም ራሱንም ከለውጡ ሂደት ከማስወጣት አልፎም ለውጡንም ለማደናቀፍ መሰናከል ማብዛት ጀመረም በዚህ አቋምም ተደጋጋሚ የሆኑ የመታረሚያ እድሎችንም አበላሽቶም የባስ ብሎ ግጭቶችንም እየጠነሰሰ እርቂት እየደገሰ ሀገር ለማፍረስ መስራትም ቀጠለም በኢህአዲግና በመንግስት መድረኮችም ችግሮችን በውይይት ለመፍታት የነበረውን እድል ሁሉ አጨናገፈም። በሀገር ሽማግሌዎች በሃይማኖት አባቶችና ህዝባዊ ወያኔ ሀርነት ትግራይ ህወሀትን ከፌዴራል መንግስት ጋር ሊያቀራርቡ ይችላሉ በተባሉ አካላት በኩል የተሞከሩ የሽምግልና ሙከራዎች ሁሉም በህወሀት አልጠ ከሸፉ ይህ ሁሉ ቢሆንም እንኳን የከፋ ሀገራዊ ቀውስ እስካልተፈጠረ ድረስ ችግሩን በወደ ሰፊነት ማየት ይገባል በሚል አቋም መንግስት የነበረው የህዝባዊ ወያኔ ሀርነት ትግራይ ህወሀት ቡድን በክልሉ የተላከውን በጀት ለጦርነት ድግስና ለጥፋት እያዋለው መሆኑም እየታወቀ ህዝቡ እንዳይጎዳ ሲባል የክልሉ በጀት ሳይቋረጥም እንዲያውም ተጨማሪ በጀትም ጭምር ተሰጥቷል ክልሉ በፌዴራል መንግስት የነበረው ውክልና ሳይነካም በሰላም ለመቀጠል ተሞክሯል ሀገሪቱ ውስጥም በተለያዩ ቦታዎችም ግጭትና መፈናቀልም እያስከተለ እንኳን የትግራይን ክልል ከማስተዳደር ያገደው አልነበረም ይህንን ሁሉ የመንግስት ትዕግስት እንደ ፍርሃት የቆጠረው የህወሃት ቡድን በጥቅምት ወር በሰሜን እዝ ላይ ሀገር ሊያፈርስ የሚችል ጥቃት ፈጸመ ከ ዓመታት በላይ ድንበር ሲጠብቅና የትግራይን ህዝብ ሲረዳ በኖረው የሰሜን እዝ ላይ አሰቃቂ ግፍ ሰራም አንዳንዶችንም ገደለም አንዳንዶችንም አርደም በአንዳንዶች ላይም ኢሰብዊ ተግባር ፈጸመም ሴት ወታደሮችን አዋረደ የሰሜን እዝን መሳሪያ ወስዶ በኢትዮጵያ ላይ ግልጽና ቅርብ አደጋ ደቀነ የመከላከያ ሰራዊታችንም በህግ ማስከበር በተጣለበትም የሀገራዊ ሉዓላዊነትና ህልውና የመጠበቅ ኃላፊነት መሰረት በወሰደው ህግ የማስከበር እርምጃ የህወሀት ቡድን ከጥቅም ውጪ ሆነ መዋቅሩም ፈራረሰ ወታደራዊ አቅሙም ተደመሰሰ አመራሩም ምርኮኛ ሙትና ቆስለኛ ሆኖም የቀረውም ተበተነ የኢትዮጵያ መንግስት ህግ የማስከበር ዘመቻ ሲከፍት ዓላማው የህዋቱን ቡድን ከጥቅም ውጭ ማድረግና ኢትዮጵያን መታደግ ነበር በዚህም ዓላማው ቡድኑ ከዚህ በኋላ ሀገራዊ አደጋ የማይደቅንበት ደረጃ ወርዶም የተረፈው ኃይልም የተበተነ ርዝራዥ ሆኗል አደጋ ሊያደርስበትም የነበረው የጦር መሳሪያም ተነጥቋል የኢኮኖሚና የፖለቲካ አቅሙም ኢምንት ሆኗል በአጎራባች ሀገሮችና ክልሎችም የነበረው የጥፋት ኃይሉ ማምለጫ መንገድም በመከላከያ ኃይል ስለተዘጋ ወንጀለኞችም የሚያመልጡበት እድል ተመናምኗል ከዚህም የተነሳ ጫካ ለጫካ እየዘለለ የሚኖር ሽፍታ ሆኗል የኢትዮጵያ መንግስትም ህግ የማስከበር ዘመቻውን በዋነኝነት ካጠናቀቀ በኋላ ፊቱን ወደ መልሶ ግንባታ በማዞር የህወሀት ቡድን ባደረሰው ጥፋትም የወደሙትን መሰረተ ልማቶች ለመገንባት የህይወት መስዋዕትነት ጭምር ተከፍሎ ሰፊ ርብርብ ተደርጓል በግጭቱ የተጎዱ ወገኖችንም ለመርዳት አገልግሎት እንዲጀምሩ ለማድረግ ሰፊ ስራ ሰርቷል ይህንን የእርዳታና የመልሶ ግንባታ ስራ ለማገዝ የፌዴራል መንግስቱ የክልል መንግስታትም ከመቶ ቢሊዮን ሚሊዮን በላይ ወጪ አውጥተዋል ከ30 በላይ የእርዳታ ድርጅቶችና መቶ የሚጠጉ ሰራተኞችም ክልሉን ገብተው እንዲረዱም ተደርጓል ሌላው ቀርቶ የመገናኛ ችግር እንኳን እንዳይፈጠር የተለየ መልኩ ለዓለም አቀፍ ድርጅቶች የራሳቸውን የመገናኛ መሳሪያ ጭምር ለመጠቀም የሚያስችል እድልም ተፈጥሯል ሀገር አቀፍና ዓለም አቀፍ የሚዲያ ተቋማትም ሂደቱን እንዲዘግቡ ተፈቅዷል የቪዛ የጉዞ ፈተናዎችም እንዳይኖሩም ሁኔታዎች ሁሉ ተመቻችተዋል በዚህ ጉዞ ውስጥ ግን አንዳንድ ዓለም አቀፍ አጋሮችን ችግሩን ለመገንዘብ ፍላጎት አላሳዩም ለእርዳታ የከፈትንላቸውንም መስመር ላልተገባ ተግባር ሲጠቀሙበት ታይተዋል አንዳንድ ሚዲያዎችም ከእውነት በተቃራኒው በመቆምን መርጠዋል ከሚደርሱት እርዳታዎችም ከሰባ በመቶ በላይ የሚሆነውን የሚሸፍነው የኢትዮጵያ መንግስት መሆኑ እየታወቀ የመንግስት ተግባርም እውቅና ነፍገዋል የኢትዮጵያ መንግስት የትግራይ ህዝብ ከሚጎዳ ጫናውን ተመሸክሞ ማለፍ ይሻላል በሚል መረ ይህንን ሁሉ ጫና ተቋቁሞ አልፏል የትግራይን ህዝብ ችግር የመፍታት ቅዳሜውና ዋናው ኃላፊነትም የኢትዮጵያ መንግስት እንጂ እርዳታ ሳይሰጡም ስለ እርዳታ የሚያወሩ አካላት እንዳይደለ በማመን የተቻለውን ሁሉ አድርጓል ከህግ ማስከበር ዘመቻው በኋላ የነበረው ጊዜም እርዳታ ለማድረስ መንግስታዊ አገልግሎቶችን ለማስጀመር የጸጥታና የፍትህ አካላትን ለማሰልጠንና ለማሰማራት መሰረተ ልማቶችንም መልሶ ለመገንባት ለመንግስት ሰራተኞች ደሞዝ ለመክፈል ህዝቡንም አስቀድሞም ህወሀት ካቆራረጠው ወገኑ ጋር ለማገናኘት ውሏል ከዚህ ሁሉ ጎን ለጎን የተበተነው ሽፍታ ቡድንም አመራርን ለመያዝ በተደረገው ዘመቻ ዋና ዋናዎቹም አንድም አንድም ተደምስሰዋል ተይዘዋል የቀሩትም በሀገር ላይ አደጋ ከማድረስ አንጻር ትርጉም የሌላቸው ሆነዋል ከላይ ከተገለጸው ሁኔታ እንዳለ ሆኖም ህግ ማስከበር ሁኔታ ጎን ለጎን የክልሉን ችግር በዘላቂነት ለመፍታት በኢትዮጵያንና በኢትዮጵያ ወዳጆች ሲቀርብ የነበረው የመፍትሄ ሐሳቦችንም የፌዴራል መንግስቱ ሲያጤናቸው ቆይቷል ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር በርካታ በተከታታይ ያቀረባቸውን ጥያቄ መንግስት ከተለያየ አቅጣጫ ተመልክቶታል በአንድ በኩል አካባቢውን ከሚመራው አካል የቀረበ በመሆኑም በሌላ በኩል ደግሞ ጥያቄው ከመቅረቡ በፊትም የተለያየ ጊዜ ከክልሉ ተወላጆች ከሀገር ሽማግሌዎች ከሃይማኖት አባቶችና ከሌሎችም አካላት የቀረቡ ጥያቄዎች ከግምት ውስጥ ገብተዋል ይህንንም ሰላም የኢትዮጵያ አንዱ አካል የሆነውን የትግራይ ህዝብ ተቋዳሽ ሊሆን ይገባል ተብሎ ስለሚታመን የትግራይ ህዝብ ሰላምና ለውጥ ፈላጊ መሆኑ በተለያዩ መንገዶች ሲገልጽ የቆየ መሆኑ ስለሚታወቅ የሀገሪቱን ለዋላዊነት ከውጭ ኃይሎች ከተሰነዘሩ ትንኮሳዎች ለመከላከልና ሁለተኛውን ዙር የህዳሴ ግድቡንም ለመሙላት ትኩረት መስጠት የወቅቱ አንገብጋቢ ጥያቄ በመሆኑ የትግራይ ጊዜያዊ አስተዳደር እንደገለጸው መላው ህዝብም እንደሚረዳው የተበተነው የጥፋት ኃይልም በሚሽለኮሎክባቸው አካባቢዎች ገበሬው ተረጋግቶም ወደ እርሻ ስራው መግባት አልቻለም በአንድ በኩል እነዚህ ነገሮችን ከግምት ውስጥ በማስገባት በሌላ በኩል ደግሞ በረሃ ከተበተነው የኃይል ውስጥ ሁኔታዎች ቢመቻቹለት ወደ ሰላምና ወደ እርቅ ሊመጣ የሚችል ኃይል ይኖራል ተብሎ ስለታመነም የጊዜያዊ አስተዳደሩን ጥያቄ መንግስት በአዎንታዊነት ተቀብሎታል ይህ እንደተጠበቀ ሆኖም ዋነኞቹን የጥፋት መሪዎችም ለህግ የማቅረብ ስራና የተጀመረው የምርመራ ተግባር ተጠናክሮ የሚቀጥል ይሆናል በዚህ መሰረትም ገበሬው ተረጋግቶ የእርሻ ስራውን እንዲከውን የእርዳታ ስራውም ከወታደራዊ እንቅስቃሴ ነፃ ሆኖ እንዲሰራጭ ሰላምን የሚመርጡም የህዋት ርዝራዥ አካላትም ወደ ሰላም መንገድ እንዲመጡም ሳያውቁ ርዝራዡን የጥፋት ኃይል የተከተሉ እንደገና ለማሰብና ወደ ሰላማዊ መንገድም ለማምጣት እድል እንዲያገኙ ለማስቻል ይህ የእርሻ ወቅትም እስኪጠናቀቅ ድረስ የሚቆይ ያለቀድመ ሁኔታ በሰብአዊነት ላይ የተመሰረተ በተናጠል የተኩስ አቁም ከዛሬ ከሰኔ 21 ቀን 2013 ዓ ም መንግስት አውጇል ሁሉም የፌዴራልና የክልል የሲቪል ወታደራዊ ተቋማትም ከመንግስት በሚሰጣቸው ዝርዝር አፈጻጸም መሰረት ይህንን የተኩስ አቁም እንዲያከብሩና እንዲያስከብሩ ታዘዋል ይህንን መልካም ዕድልም ለክፉ የሚጠቀሙ ወገኖችም ካጋጠሙ ግን አስፈላጊውን ህግ የማስከበር ተግባር በማንኛውም አጋጣሚና በማንኛውም ሰዓት በአግባቡ የሚከናወንም ይሆናል የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት